እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ እያልኩ እንደ ሁል ጊዜ እላለሁ ማለት ነው። በዛሬ ቪዲዮ እንግዲህ የዩቲዩብ ታምኔል እንዴት እንደሚሰራና ስለ ዩቲዩብ ታምኔል አንዳንድ ነጥቦችን እያነሳው እንግዲህ እንወያያለን ማለት ነው። ሰሞኑን ጥቂት ቢዚ ስለነበርኩኝ ነው ወደ ቪዲዮችን መልቀቅ ያቆምኩት ማለት ነው። እንግዲህ ከዚህ በኋላ በብዙ ቪዲዮዎች እንደምንገናኝ ተስፋ እያደረግኩ እንግዲህ እናንተም ሰፖርት እያደረጋችሁ ሰብስክራይብ እያደረጋችሁ አብረን በብዙ ቪዲዮዎች እንደምንገናኝ ከዚህ በኋላ ቃል እገባለሁ። ወደ ቪዲዮ እንገባለን ማለት ነው። በዚህ ቪዲዮ እንግዲህ የማሳያችሁ ይላችሁ የመጣሁት አዲስ ነገር ምንድነው ታምኔል እንዴት እንደሚሰራ ወይም ደግሞ ለዩቲዩባችሁ ቅመም የሆኑ ወሳኝ ነገሮች መካከል አንዱ ታምኔል ነው ማለት ነው። እንግዲህ ስለ ታምኔል ብዙ መናገር ይቻላል። ታምኔል ማለት እንግዲህ የፎቶችሁ የቪዲዮችሁ ፖስተር ማለት ነው። እንደነዚህ አይነት ቪዲዮዎቹ ላይ የሚቀመጥ ፖስተር ነው። እንግዲህ ሳይዙ 1280 በ7 ነው ማለት ነው። ብዙዎችን ሰዎች መካከል ለይቶ ሰዎች ቪዲዮን ሲመለከቱ ስቧቸው ያንን ታምኔል እንዳዩት ማለት ነው ገብተው የእናንተን ቪዲዮ እንዲያዩ ይጋብዛል ማለት ነው። የመጀመሪያው ነገር ለሰው ልጅ ለቻናላችሁ እድገት፣ ለቪዋችሁ ጭማሬ፣ ለሰብስክራይበራችሁ መጨመር የመጀመሪያውን ድርሻ የሚጫወተው ወይም ደግሞ ሚናውን የሚጫወተው ፕሮፌሽናል የሆነ የታምኔል አሰራር ነው ማለት ነው። እንግዲህ ፕሮፌሽናል የሆነ የታምኔል አሰራር ካለው ቪዲዮችሁ በጣም ወሳኝ ስለሆነ ቪው በጣም ያገኛል። ከዛ በበለጠ ደግሞ ነፍ የሆነ ሰብስክራይበሮቻችሁን እያፈሳችሁ ወደ ራሳችሁ ቻናል ታስገባላችሁ ማለት ነው። ኢንኬዝ ታምኔላችሁ ልክ እንደነዚህ እንግዲህ እኔ ያው በራሴ ሞድ ጽድት ያለ ታምኔል ሰርቻለሁ ብዬ አስባለሁ። ልክ እንደነዚህ አይነት ታምኔሎች በተለያየ መልኩ እየሰራችሁ ለዩቲዩብ ሲሆን ልክ እኔ አሁን ለዩቲዩብ ሲሆን የምጠቀሙ ታምኔል እንደነዚህ አይነት ነው። እንግዲህ ለእድገታችሁ ወሳኝ ሚና የሚጫወቱት እነዚህ ናቸው ማለት ነው። ስለዚህ ስለ ታምኔል ትንሽ ነገር ላውራችሁ። ታምኔል ማለት ምን እንደሆነ እንግዲህ እስኪ ገብቼ ሰርች አድርጌ ላሳያችሁ። ኦኬ፣ የመጀመሪያው እንግዲህ ታምኔል ምን እንደሆነ እናያለን ማለት ነው። እንግዲህ ታምኔል ማለት ስሞል ኢሜጅ ሪፕሬዘንቴሽን ኦፍ አ ላርጅ ኢሜጅ ማለት ነው። ትንሽ የሆነ ኢሜጅ ነው፣ ትንሽ የሆነ ፖስተር ነው። ነገር ግን ትልቅን ኢሜጅ ሪፕሬዘንት የሚያደርግ ነው። ልክ አሁን በመሬት ላይ ያለ ካርታ ወደ ካርቶን ወይም ደግሞ ወደምትስሉት ስዕል ሲመጣ እንደማለት ነው። ልክ እንደዛ አይነት ነገር አለው። ስለዚህ ታምኔል ማለት በጣም ወሳኝ ነገር ነው ለዩቲዩብ ቪዲዮችሁ። ከዛ ሲቀጥል ለዩቲዩብ ቻናላችሁ እድገት ደግሞ የመጀመሪያውን ሚና ይጫወታል ማለት ነው፣ ቅድም እንደነገርኳችሁ ማለት ነው። usually intended to make it easier and faster to look at or manage a group of larger images ይላል። አያችሁ፣ ብዙ የተሰበሰቡ ኢሜጆችን በአንድ ኢሜጅ ወይም ደግሞ በትንሿ ኢሜጅ ያንን ኢሜጅ አጉልቶ ማሳየት እንደማለት ነው። እንግዲህ ይሄ ነው ማለት ነው። ታምኔል ማለት ይሄ ነው። ታምኔል መስሪያ የሆኑ ሶፍትዌሮችንም እናያለን። ስለዚህ ለቪዲዮአችሁ ታምኔል ማለት ነው የሚለውን እንዴ። ታምኔል ማለት እንግዲህ ቪዲዮ ታምኔል let your audience view a quick and snapshot of your video ይላል። ኪክ የመጀመሪያውን ስለ ቪዲዮአችሁ የሚናገር ተናጋሪ አናባቢ እንደማለት ነው። እንግዲህ አናባቢ ነው፣ ያደምቀዋል፣ ስለ ቪዲዮአችሁ ሙሉ መረጃን መስጠት ይችላል ማለት ነው። you can choose from the options. YouTube automatically generates or upload your own if your account is verified. አካውንታችሁ ቬሪፋይድ ከሆነ ወይም ደግሞ አካውንታችሁ ሪማርክ ካገኘ ራይት የምትችል ምልክቷን ካገኘ ታምኔል ከዩቲዩባችሁ ስቱዲዮ አፕ ውስጥ ገብታችሁ ዩቲዩብ ታምኔል መስራት እንድትችሉ ያደርጋችኋል ነው። ያችን ቲክ ካገኛችሁ ማለት ነው። እንግዲህ እዛ ላይ ለመድረስ ብዙ ሰብስክራይበሮች እና ብዙ ዎች አወር ሊኖራችሁ ይገባል ማለት ነው። ከዚህ ጋር በተያያዘ እንግዲህ ወደ ቬሪፊኬሽን ለመምጣት ነው እንግዲህ ሁሉም ያስፈልገው ማለት ነው። ለቪዲዮአችሁ ታምኔል የመጀመሪያው ቅመም ነው ማለት ነው። ስለዚህ ይሄ ቅመም ብዙ ነገር ይሰራል ማለት ነው። እንዳያችሁት ነው እንግዲህ ቪዲዮአችሁን ሙሉ ለሙሉ ሰዎች በአንድ በሰራችሁ ታምኔል ማየት ይችላሉ ማለት ነው። ስለዚህ ታምኔሉ ከሳባቸው ሰዎች ለቪዲዮአችሁ መታየት በጣም ትልቁን ሚና ትልቁን ዘርፍ ይጫወታል ማለት ነው። እዚህ ጋር እንደምታዩት ታምኔል ኢሜጅ
ሳይዙ ነው። ከዛ ቀጥለን የምናየው የታምኔል ኢሜጅ ሳይዝ እንግዲህ እንደምታዩት 1280 በ720 ነው ማለት ነው። ፒክስል ነው። ከዛ ውጪ ምንም አይደለም። ስለዚህ ይሄኛው ሚኒማም ዊድዙ እንግዲህ እንደምታዩት 640 ነው። እንግዲህ ከዚህ ውጪ አሁን ላይ ፎርማቱ ይሄ ነው። ከዚህ ፎርማት ውጪ እንግዲህ አስገብታችሁ ለዩቲዩብ ቪዲዮዎቹ መጠቀም አትችሉም ማለት ነው። ይሄ ነው ትክክለኛው እንግዲህ። ስለዚህ ከዚህ ውጪ መሆን አይችልም። ሌላ ምንድነው ሬሽዮ እንደምታውቁት የዩቲዩብ ቪዲዮዎቹ ሬሽዮ ማንም ግልጽ ነው፣ አዲስ ነገር አይደለም። 16:9 ሬሽዮ ነው። 16 ዊድስ 9 ሄድዝ ማለት ነው፣ ሄይት ማለት ነው። ስለዚህ ከዚህ የወጣ ኤሪያ የለውም ነው። ይሄ ነው ኤሪያው፣ ወይም አስፔክት ሬሽዮ እንለዋለን። 16:9 አስፔክት ሬሽዮ ነው። የቲክቶክ ደግሞ ሲሆን 9:16 ነው። ለሪሎች ደግሞ ለአንዳንድ ፖስቶች ኢንስታግራም ላይ ስንጠቀም 1:1 ነው የምንጠቀመው። እንግዲህ በተለያየ አይነት ሞዳቸው በሶሻል ሚዲያዎቹ መጠን ይለያያል ማለት ነው። እንደዛ ሌላው ምንድን ነው እንግዲህ እነዚህ ሶስት ዋና ዋና ነገሮች ናቸው ያሳየዋችሁ። የመጀመሪያው ታምኔል ምን እንደሆነ እዚህ ጋር አሳይቻችኋለሁ። ታምኔል ምን እንደሆነ፣ ታምኔል ምንድን ነው የሚለውን አሳይቻችኋለሁ። ቀጥዬ ምንድነው ያሳየዋችሁ እንግዲህ ታምኔል ለቪዲዮዎቹ ምን ጥቅም አለው። ከዛ እንግዲህ ታምኔል ምን እንደሆነ ካየን በኋላ ደግሞ ሳይዙን አየን። አሁን እንግዲህ ታምኔል ደግሞ እንዴት እንደሚሰራ በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው። ለታምኔሏችሁ ወይ ደግሞ ታምኔል ለምትሰሩበት ሶፍትዌር ምን መጠቀም እንዳለባችሁ አሳያችኋለሁ። ስንት አይነት ሶፍትዌር እንዳለ ነግራችኋለሁ። ስለዚህ እስከሚቀጥለው ፕሮግራም ወይም ደግሞ እስከሚቀጥለው ቪዲዮ እስከምንገናኝ ድረስ እስከዛው መልካም ቆይታ ይሁንላችሁ። ቻው።